ለእናንተ ይሁን ሰላምታዬ በያላችሁበት ድረሳችሁ። ደግሞ ወረድ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰብ ሁኑ ብዬ ስለጠይቃችኋለሁ በትህትና። ዛሬ ደግሞ እንደዛው እንደተለመደው በአዲስ ስራ ወደ እናንተ ጋር መጥቻለሁ። በቤታችን ውስጥ የተለያዩ በአንድ ዱቄት በምናቦካው ዱቄት አድርገን ለበርገር ለተለያዩ ለዳቦች ማባያ የሚሆኑ ዳቦችን እንዴት አድርገን ማዘጋጀት እንደምንችል ወደ እናንተ ጋር ይህንን ላካፍላችሁ ይዤ መጥቻለሁ። ደግሞ የሚያስፈልጉን ለዳቦ ግብዓቶቹን እናያቸዋለን። ይኸው ዱቄት ቢያንስ አንድ ኪሎ ይሆናል። ይሄ ዱቄት አንድ ኪሎ ነው ያዘጋጀሁትኝ። አንድ ኪሎ ዱቄት አዘጋጅቼ በመቀጠል እንዲሁ የሆነ ዳቦ ላይ ቫኔላ በምንጨምርበት ሰዓት ደስ የሚል የሆነ ዳቦ ላይ ብስኩት የሚል ነገር ጣዕምና እንትን ይሰጠናል። ቫኔላ አደርጋለሁኝ። እንዲሁም ደግሞ ጨውን ባላንስ ጨው ነው ማድረገው፣ በጨው ነው መጋገረው፣ ግን ባላንስ እንዲያደርግልኝ በጣም ጥቂት ስኳር እጨምርበታለሁኝ። እንደዚሁም ደግሞ ጨው አደርጋለሁ፣ ዘይት ደግሞ እጨምርበታለሁ። ወደ እናንተ ጋር ደግሞ ከመምጣቴ 5 ደቂቃ ቀደም ብዬ ዝም ብዬ ሰዓት ለመቆጠብ እንደ ሁሌ እንደምላችሁ እንደዚች እርሾ ጨምሬበት ብድግ እንዲያደርግልኝ በውሃ ብቻ አድርጌ በጥብጬ እንደዚህ እፍን አድርጌ ቁጭ አረኩትኝ። ኦልሬዲ ስራውን ሰርቷል እርሾ የተወሰነ ከሱ ጋር አብሬ እኔ ሁል ጊዜ ዝም ብዬ ዳቦ ስሰራ የሀበሻ ቤት ውስጥ የእንጀራ እርሾ ይኖረኛል። እሱንም ቀላቅዬ በመቀላቀል ነው ብዙ ጊዜ የማደርገው። ያ ብቻውን በጣም ትንሽ ነው ያደረኩት። ይህንም አድርጌ አብሮ ጥሩ የሆነ ውጤት እንዲያመጣልኝ ማለት ነው። በዛም ብቻውንም ውጤት ያመጣል በጣም ሞር። የበለጠ ደግሞ ባህላዊ የሆነውን የእንጀራውን እርሾ ስጨምርበት ጣዕሙ ደስ ይለኛል ዳቦ ላይ። በዚህ መልክ አድርጌ ነው ላዘጋጀው ያሰብኩትኝ። ይሄንም አዘጋጅቻለሁ። ሌላውን ደግሞ እየሰራሁኝ የምን እናየዋለን። እዚህ ጋር እርሾውን ከመጨመር ይሄ ያዘጋጀሁት እንዲዘጋጅልኝ ያደረኩትን የፈረንጅ እርሾ ጋር ከድቂት ጋር ጨምር ያደረኩትኝ እሱን ከመጨመር ጀምራለሁኝ። ወዲያውኑ በጣም ብድግ እንዲል ይረዳዋል። እንደዚህ አድርገን በምናደርግበት ሰዓት ለውስጡም ለዳቦም ቆንጆ ነው፣ ሁለትም ደግሞ በፍጥነት እንዲደርስልን ያደርግልናል ዳቦን። እሱን ከጨመርኩ በኋላ በመቀጠል እንደዚህ ደግሞ ይሄንን የቤት ውስጥ የተዘጋጀውን የእንጀራውን እርሾ እሱንም መልሼ ጨምረዋለሁ ከሱ ጋር አብሬ ያደርገዋለሁ። እሱም በጣም ቆንጆ ነው። ያይቀው መጠጥም ግን ደስ የሚል ቆንጆ ከዛ ጋር ሲቀላቀልና ሲጋገርበት በጣም ቆንጆ የሆነ ነገር ነው የሚያመጣው። በጣም አሪፍ ነው የሚያደርገው። ያው እንደዚህ የአንድ የሻይ ማንኪያ የሚሆን ጨው አለ፣ እሱን እጨምርበታለሁኝ። በመቀጠል እንደዛው ደግሞ እንደዚህ ባላንስ ጨውን ባላንስ የሚያደርገው ነው። ጥሩ ነው፣ ብዙ አይደለም ያናህል። እች እንደዚች አንድ የሻይ ማንኪያ የምትሆን እንደዚህ ስኳር እጨምርበታለሁ። ጨውን ያወጣዋል፣ ቆንጆ ያደርገዋል። በመቀጠል ቅድም እንዳልኳችሁ ቫኔላ በጣም ጥሩ የሆነ ብስኩት የሚል ዳቦ ላይ ጠረንና ጣዕም ይሰጠዋል። እሱንም እንደዛው ጠብ ነው ማድረገው፣ ብዙ አይደለም ማድረገው። እንደዚህ ጠብ አረግበታለሁኝ፣ እንደዚህ አረግበታለሁ። ቆንጆ ነው። ሲበዛ መጥፎ ጥሩ አይደለም፣ በጣም የተወሰነ ነው የምናረግበት። ከዛ በመቀጠል ወደ ማብካቱ እሄዳለሁኝ። ከማብካቴ በፊት ሶሪ ዘይት ጨምራለሁኝ። ዘይትም ደግሞ እንደዛው እንትን ብዬ ዘይቱንም እንደዚህ 100 ግራም የሚሆን ዘይት ጨምርበታለሁ። እንደዛ አድርጌ እሱንም ጨምርበትና ዳቦ ላይ ዘይት ሲደረግበት ቶሎ እንዳይበላሽ በጣም ይረዳዋል፣ ያግዘዋል። በዛ ላይ ውስጡንም ቆንጆ ያደርገዋል። ለዛ ዘይት ዳቦ ላይ ሲደረግ በጣም ቆንጆ ነው። ከዛ እንደዚህ አቀላቅዬ ማብካት ጀምራለሁኝ። ትንሽ ለሰስ ያለ ውሃ ነው ያደረኩትኝ። ለሰስ ያለ ውሃ አድርጌ እሱን እየጨመርኩኝ እንደዚህ ማብካት ጀምራለሁኝ። ይኸው እንደዚህ እንደምታየው በጣም ቆንጆ አድርጌ አሽቻብኩቸዋለሁ። እጄን እስኪለቅኝ ድረስ ዳቦ ሲቦካ እጅን ልቅቅ እስኪያደርግ ድረስ ሲቦካ በጣም ቆንጆ ነው የሚሆነው። በጣም በቃ ውስጡ ጥሩ የሆነ
የዳቦ እንትን ነው የምናገኘው፣ አይነት ነው የምናገኘው። ይሄውና እንዲህ እንደምታዩት በኦቨን ሞቅ አርግቶ የቀዘቀዘ ውስጥ ብናደርገው ሞር ደግሞ ይችላል። ባናደርገውም ችግር የለውም፣ ግን እኔ እንዲህ ባዶን ዝም ብዬ ቆጭ አደርገዋል። ምክንያቱም ኦልሬዲ አሁን ራሱ በጣም ገፍቶ መጥቷል። እንደምታዩት በጣም ነው እጄን እየገፋኝ አሽቼ ያቦካሁትኝ። ስለዚህ ምንም ኦቨን ውስጥ መጨመር አያስፈልገኝም። በዚህ መልክ አድርጌ ከዛ በኋላ በላስቲክ እናደርገዋለሁ። ላስቲክ ከሌ ይኸው እንደምታዩት የዳቦ ሊጥ አንድ ሰዓት አሳርፌው እንደዚህ ሆኖ ብድግ ብሏል የተወሰነ። አሁን እከፍተውና ሼፕ እያረብ ቅርጽ እየሰጠሁትኝ እንደምፈልገው የዳቦ አይነት እያደረግኩትኝ እሄዳለሁ። እንደዚህ አድርጌ ይህን እንዲህ ምልስ ምልስ አደረገውና መለስ ሳይሆን እንደዚህ አድርጌ ዱቄት አደርግበታለሁ። የተወሰነ አድርጌ ዱቄቱን እንዲህ አድርጌ ለመቀጠል ይህንን በጣም አላላ ቆንጆ ሆኖ ነው እንትን ያለው። መጀመሪያ ለበርገር የሚሆነኝ ዳቦ ነው የፈለኩት መስራት እያረኩኝ ያለ የበርገር ዳቦ ነው መስራት የፈለኩትኝ። በመቀጠል እነዚህ ሊጦቹን በዚህ ካረኩ በኋላ መልሼ እንደዚህ ዱቄት ትንሽ ትንሽ እያረኩኝ እንደዚህ እያደረኩኝ ዳቦዎቹን የዳቦን ሊጥ ሊጡን እንዲህ እንዲህ እያረኩኝ እንዲህ እንዲህ ማስተካከል ጀምራለሁ ማለት ነው። እዚህ ላይ መክተፊያው ላይ እያረኩኝ እንዲህ እንዲህ እያረኩኝ አልበለብለዋለሁ። አሳርፈዋለሁ። ይኸው በእንደዚህ መልክ አድርጌ ጨርሻለሁኝ። እዚህ ላይ እንዳይዝብን ዘይት የተወሰነ ዘይት አድርጌ እንደዚህ አድርጌ ቀብቼው እንትኑን እንደዚህ አድርጌ ቀባና ነው ዳቦን እዚህ ላይ ነው ቁጭ ቁጭ የማደርገው። እሱን አደርግና እንደዚህ እንቁላል የቢጫዋን ክፍል እንደዚህ አዘጋጅቻታለሁ። ለምን ዳቦ ከላይ ቆንጆ ብራውን ከለር ይሁን ደስ የሚል ከለር እንዲያመጣልኝ በመፈለግ እሱን ይሄን እንደዚህ ያረኩኝ ይሄንን እንደዚህ እቦልሸዋለሁ። እቀባዋለሁ እንደዚህ ቦርሸዋለሁኝ። ያው እንደዚህ አድርጌ ጎልደን በቃ ቆንጆ ሆኖ እንዲበስል ያደርገዋል። እንቁላሉ ከላይ የቀባሁትኝ ለበርገሩ ዳቦ በጣም ቆንጆ አድርጎ ነው እንትን የሚለው። በመቀጠል ደግሞ የበርገር ዳቦ ሁል ጊዜ እላው ላይ ሰሊጥ የሚለውን ነገር እናስባለን የበርገር ዳቦ ብለን ስንል፣ ይኸውና በነጩ የሰሊጥ አዘጋጅቻለሁ። እሱንም እላው ላይ በየዳቦቹ ላይ እንደዚህ እንደዚህ ያደርግበታለሁ። በጣም ደስ ይላል። ይሄው እንደዚህ እንደምታዩት ሰሊጡን አድርጌ አስተካክዬ የበርበሬ የበርገር ዳቦ እንደዚህ አዘጋጅቼዋለሁ። በመቀጠል እንደዚህ እንዳለ ትንሽ ብድግ እንዲልልኝ አንድ 10-15 ደቂቃ ኦቭን ውስጥ ጨምሬ አሞቀዋለሁኝ። ከዛ ሲሞቅ ብድግ እንዳለ ሳቅ ለኩሰዋለሁኝ። እንደገና ደግሞ ቅድም እንዳልኳችሁ በአንድ ባቦካሁት ሊጥ ብዙ ዳቦ ነው የምጋግረው ብዬ እንዳልኳችሁ፣ በመቀጠል ደግሞ አንድ ሌላ አይነት ዳቦ ደግሞ ብሰራበት ይሄን እቆርጣለሁኝ። እንቆርጬ እሱን ደግሞ የማዘጋጀው ይሆናል። ይህን ደግሞ እንደገና እንደዛው
ይሄ ደግሞ እንደ ስላይስ ዳቦ በቤት ውስጥ እንዲኖር ስለፈለኩኝ እሱን ለመጋገርበት በዚህ አድርጌ በእንደዚህ አይነቱ ሞልድ አድርጌ ነው ለጋገረው የፈለኩት። በሱ የሚያክል ሊጥ አድርጌ አዘጋጃለሁኝ። ብዙ ጊዜ ስላይስ ዳቦ በሚጋገርበት ሰዓት እንደዚህ በዚህ ይህንንም እንደዚህ ካዘጋጀው በኋላ ይህንን ዘይት ቀብቸዋለሁ። ዘይት ከቀባሁት በኋላ ይህንን ደግሞ ውስጡ እንደዚህ አድርጌ እንደ ለስላይሱ ዳቦ እንዲሆን አድርጌ ብድግ ሲል ስለሚሞላ ይህንን ደግሞ እንደዛው አድርጌ አስተካክለዋለሁ። የቅድሙን እንቁላል ነበር የቀባሁትኝ። ይህንን ደግሞ አሁን ደግሞ ዘይት ነው ከላይ ልቀባው የፈለኩት። በዘይቱና በእንቁላሉ ያለውን የከለሩን እንትን እንድናየው ብዬ ነው። ይህም ደግሞ ዘይት ነው መቀባው። እንደዚህ አድርጌ የእንቁላሉን መልክና ደግሞ በዘይት የቀባ ነው ምን ያህል አይነት እንደሆነ እናያለን ማለት ነው። ይህንን ደግሞ እንዲያደርገውና ትንሽ አሳርፈዋለሁ። ከዛ ደግሞ ይህንችን የምታክል ተርፋኛለች። ሁለቱን አይነት ከሰራ በኋላ ይህን ደግሞ እንደዛው ሌላ አንድ ዳቦ ኖርማል ዳቦ አድርጌ ልሰራው እንትን ብያለሁ። እሱንም ደግሞ እንደዚህ አዘጋጅና እጨምራለሁኝ። እሱንም ብዙ አይደለም የተወሰነ ነው የቀረኝ። ግን እንደዚህ ባሉ ሊጦች ብዙ አይነት ቅርጽ እየሰጠን ዲዛይን እያደረግን ምን እያደረግን መጋገር እንችላለን። እንትን እያለን ደግሞ የሚቀጥሉት ሊጦች እንደዚህ እያደረኩኝ ቆራረጫቸዋለሁ። በጣም ትንሽ ሊጥ ነች፣ ግን ባለችዋ ደግሞ ሌላ አይነት እንደ ጉንጉን አድርጌ ልሰራት ነው ያሰብኩትኝ። እሱንም እንደዚህ አድርጌ ልከተው ማለት ነው። እንዲህ እያደረኩኝ ይሄን እንደዚህ አዘጋጀዋለሁ። ይሄንን እንዲህ ትንሽ ዱቄት ትንሽ ትንሽ እያደረኩኝ በሱ መልኩ ሊጡን እንደዚህ አድርጌ አድበል ብዬ ጨርሻለሁኝ። በመቀጠል ሊጡን እንደዚህ አደርግና ሹሩባ እንዳልኳችሁ ሹሩባ ነው ልሰራ የፈለግኩትኝ። እንደዚህ አደርግና እንደዚህ ሶስቱን እንደዚህ ያጋጥማቸውና እዚህ ጋር ይሄን እንደዚህ ያደርጋል። በአራት እንዲሆንልኝ ስለፈለግኩ በሶስት ውስጥ አድርጌ እሰራዋለሁ ማለት ነው። ይሄው እንደዚህ አደርገዋለሁ። ከዛ ይሄን እንደዚህ አደርጋለሁ። ይሄንን እንደዚህ እንዲህ እያደረኩኝ ጨርሳለሁ። ያው በዚህ መልክ አድርጌ እንደዚህ ጉንጉን አድርጌዋለሁ። ሲታይ እንደዚህ ቀጠን ያለ ነው፣ ብድግ ኩፍ ሲል ትንሽ ከዚህ ወፈር ያለ ዳቦ ነው የሚሆንልን። የተረፈችዋን በጣም ትንሿን ሊጥ እንደዚህ አድርጌ ደግሞ ሰርቻታለሁኝ። ጉንጉን ሹሩባ አድርጌ ቆንጆ አድርጌ የሆነ ነገር ለተለያየ ነገር ይሁን ማባያ ይሆናል በሚል በአንድ ሊጥ ሶስት ነገሮችን አዘጋጅቻለሁ። ይህንንም ኦቨን ውስጥ እንዲቀዘቅዝ አሳርፈዋለሁ ኩፍ እስኪልልኝ። ይኸው እንደምታዩት በጣም ብድግ ብሏል ሊጡን አሳርፌው። አሁን 350 ዲግሪ ሰዓት ለኩሻለሁኝ። እሱ ውስጥ ኦልሬዲ ዳቦ ደርሶልኛል። ይኸው እንደምታዩት በጣም ቆንጆ ዳቦ ሙሉ ደርሷል። ደግሞ እንደምታዩት ይኸው እንደምታዩት በዚህ መልክ አድርጌ ዳቦ ጋግሬ አቀዝቅዤው ወደ እናንተ ጋር ይዤው መጥቻለሁኝ። በጣም ቆንጆ ሆኖ የወጣው እንደዚህ እንቁላል የቀባሁትና ዘይቱን የቀባኋቸው ልዩነት አላቸው ከለራቸው። እቺ ትንሽዬ ስላይስ ዳቦ አድርጌ የጋገርኳት በትንሽዬ እቃ ስለነበረ የነበረችኝ ልዩነቱን፣ ይሄኛው በጣም እንደ ጎልደን ሆኖ ነው ሲበስል የሚበስለው። ይሄ ደግሞ ኖርማል ሆኖ ነው የሚበስለው። እንደዚህም ሌሎቹም ዘይት ነው የቀባኋቸው። ይሄንን ብቻ ነው እንቁላል የቀባሁት። በጣም ቆንጆ በቃ በጥሩ መልክ ሆኖ ዳቦ ይወጣልኝ። ትንንሽ የበርገር ዳቦ ነው የሰራሁትኝ እንደዚህ አድርጌ ማለት ነው። ይሄንን ጥሩ ወጥቶልኛል፣ ጥሩ ሆኖልኛል። አሁን ደግሞ እንደ ሁሌው ዳቦውን እንትን ብዬ የማሳያችሁ ይሆናል። ያው ዳቦ ውስጡ በጣም ቆንጆ ነው የበሰለው። በጣም ሀሪፍ ነው የሆነው። በጣም ሀሪፍ በቃ ቆንጆ ለበርገር ሀሪፍ እንደሚሆነው ነው የሆነው። በጣም ነው ደስ የሚለው እንዲህ ስትነኩትም፣ በጣም ሶፍት አይደለም
ቆንጆ ለሳንዱች እንዲሆን ሆኖ ነው የሆነው። ይሄ እንዲቆረጥ ብሎ ሲል ፍርፍሬ ማለት ነገር የለውም። በቃ ቆንጆ ሆኖ ተቆርጦ ውስጡ የምንፈልገውን ነገር ማድረግ እንችላለን። እንደ ሁሌው በጣም ይጣፍጣል። በጣም ቆንጆ አድርጌ ነው እንግዲህ ወደ እናንተ ጋር ያደረስኩት። በጣም ቆንጆ ነው። በጣም በቃ ነው ብዬ ልንገራችሁ። ለሳንዱች ለበርገር ማለት ነው። እንዲሁም ደግሞ ልጆች ጠዋት ላይ የፈለጋችሁትን ነገር አድርጋችሁ ልጆች ለሁሉም ሰው የሚሆን ቆንጆ በውጭ የምናገኘው በውጭ ያለ ሲሸጥ የምናገኘው በጣም ቆንጆ ነው። በጣም ይጣፍጣል። ደስ የሚል ጣዕም ነው ያለው። እናንተም በቤታችሁ እንደዚህ እንግዲህ ከሀገራችሁ ሰርታችሁ ተመገቡ ነው የምለው። በጣም ቆንጆ ነው። በዚህ መልክ ለእናንተ ወደ እናንተ ጋር በድጋሚ አድርሼዋለሁ። ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰብ እንድትሆኑ ስል እጠይቃችኋለሁ በትህትና። እንደዚህም ደግሞ አዳዲስ እንደዚህ የምሰራቸው ነገሮች ወደ እናንተ ጋር ቶሎ ቶሎ እንዲመጡ የደውል ምልክቷን ተጫኗት ብያለሁኝ። ህጻናት ብዬ እላችኋለሁኝ። እንደዚሁም ደግሞ ስራዬን እንደዚህ የማቀርብላችሁ ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ። ሁልጊዜ ላይክ ይጠቅመናል፣ ይጠቅመኛል። ላይክ ማድረጋችሁ ሞር ያበረታታኛል፣ ሞር አቅም ይሆነኛል። የበለጠ አዳዲስ ነገሮችን ወደ እናንተ ጋር ይዤ እንድሮጥ እንድመጣ ያደርገኛል እና እንደ ሁሌው ደግሞ ከኔ ጋር አብራችሁ ጊዜያችሁን ሰጥታችሁን ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ። ደግሞ መልካም ቀን ይሆንላችሁ።